كبوليتيكا تيوري ناتنتنا أنصار ستاي أوروموما يمي بالا بابال ترغم يليل لونم أوروموما يمي لو بابال يورومون يبلاي نت ناسفنا لن يمي بالكونم تككلا يدلم يالا يكتلال تشوف يتودد أتشوف يهامر ميديا تكتاتيوج بزاريو زغجت دكتور فكارو بكالا يه أوروموما بوليتيكا بلو نگر يللم أوروموما منججانا يراسن فلاغوت ويم إيغو ما سايا مساريانو بميل رئيس ياك الربوتن تشوف يزن كربنال أبراتشون زلقو كبوليتيكا تيورينا تنتنا انصار سيتاي أوروموما يميلو أبابال ترغوم يليلو أوروموما يميلو أبابال يورومون يبلاينت ناسفنا لن يميبال كونم تككلا يدلم በጠቅላላው እንደ ኦሮሞ የሚቆጠረው በረሰብ በጋሪዮሽ የበላይነቱን ሊያሰፍንና በማንኛውም ረገድ የፖለቲካ የኢኮኖሚና የማህበራዊ ተጠቃሚ ሊሆን በፍጹም አይችልም። በዚህ ማማካኝነት በጥቅል የበላይነቱን ሊጎናጸፍም አይችልም። በታሪክ ውስጥም ታይቶ አይታወቅም። ኦሮሞማ የሚባለው አነጋገር በመሰረቱ በዝቅተኛ ስሜት የተዋጡትን የነ አብይንና የነ ሽመልስ አብዲሳን የስልጣን ጥም ማርኪያ መሳሪያ ነው። በሌላው ግን ደግሞ ኦሮሞዎችን የሚሉትን ሆነ ሌሎች በረሰቦች ንጹህ በንጹህ ከሌሎች ጋር ሳይጋቡና ሳይቀላቀሉ እዚህ ደረጃ ላይ የደረሱ አይደሉም። ለምሳሌ አብይ አህመድ በእናቱ መራቤቴ ሲሆን በአባቱ ደግሞ ኤርትራዊ ወይም ሌላ የውጭ ሀገር ዜጋ እንደሆነ ይነገራል። በብዛት የኦሮሞ ቋንቋ በሚነገርበት ቦታ ስለተወለደና ስላደገ እንዲሁም ሶሻላይዝድ ስለሆነ በኦሮሞ ስም ይነግዳል። ጆር መሐመድም እንደዚሁ በአባቱ የመናዊ በእናቱ ደግሞ መንዜ ነው። አብዛኛው ኦሮሞንኛ የሚለው ኤሊት በተለይ እነ ሌንጮባቲ በአባቶቻቸው የጎንደሬ ቄሶች ናቸው። ስለዚህ ኦሮሙማ የሚለው ስም ተጎሳቁሎ ለሚኖረውና ከሌሎቹ እህቶቹና ወንድሞቹ ኢትዮጵያውያን ጋር በመሆን እውነተኛ ነጻነትንና ዲሞክራሲን የሚመኘውን ሰፊውን የኦሮሞ ተወላጅ ሆነውን ምንም አይጠቅመውም። እንዲያውም የድህነቱን ዘመን የሚያራዝምበትና ግራ ተጋብቶ እንዲኖር የሚያደርገው የጥቂት ኤሊቶች መጠቀሚያ መሳሪያ ነው። ሌላው መታየት ያለበት ጉዳይ አንድ የገዢ መደብ ከየትኛውም በረሰብ ይምጣ የበረሰብን ጥቅም አስጠብቃለሁ የበላይነቱንም አሰፍናለሁ የሚል ከሆነ የግዴታ የሚመረበት የራሱ የሆነ የፖለቲካ ፍልስፍና የኢኮኖሚ ፖሊሲ እንዲኖር ያስፈልጋል። እንደሚታወቀው 120 ሚሊዮን የሚጠጋ ህዝብ በሚኖርበት አገር ውስጥ ደግሞ ላንድ በረሰብ ብቻ የሚሆን የፖለቲካ አስተሳሰብ ሊነደፍ አይቻለም። ወይም ደግሞ ላንድ በረሰብ ብቻ የሚሆን ወይም ሊያገለግል የሚችል ህግ መንግስት ማውጣትም አይቻለም። በገዳ ህግ ነው ለመተዳደር የምንፈልገው የሚባል ከሆነ ደግሞ ወደ 100 ሚሊዮን የሚጠጋው ከዚህኛ ወይም ከዚያኛው በረሰብ የተውጣጣው ህዝባችን እጣስ ምን ሊሆን ነው? ሁሉም በመገደድ ኋላ ቀር የሆነውን የወራሪዎች የገዳ ስርዓት የሚባለውን መቀበል አለበት ወይ? ወደ ኋላ እንጓዝ ካልተባለ በስተቀር የሃይነቱ አካሄድ በ21ኛው ክፍለ ዘመን ሳይንስና ቴክኖሎጂ የሰው ልጅ እድል በሚወስኑበት ዓለም ውስጥ ሊሰራ በፍጹም አይችልም። እንደሚታወቀው የኦሮሞ ኤሊቶች እንደሚነግሩን ወይም ሊያሳምኑን እንደሚፈልጉት የገዳ ስርዓት በፍጹም ዲሞክራሲያዊ አልነበረም። በተለይም ሴቶችን ከግል ሀብት ያገለለና የጥቂት ወንዶች መሳሪያ የነበረ ነው። ስለሆነም ከፖለቲካ ሳይንስ ወይም ቲዮሪ አንጻር ኦሮሙማ የሚለው አባባል ማወናበጃ መሳሪያ ብቻ ነው። ከዚህ ወጣ ብለን ስንሄድ በሚገባ መታየት ያለበት ጉዳይ አብዛኛውን ሪሶርስ እየተቆጣጠሩና ጦርነት በየቦታው እየከፈቱ ለኦሮሞ በረሰብ ብቻ የሚስማማና ከድህነት የሚያላቅቀው የኢኮኖሚ ፖሊሲ ተግባራዊ ማድረግ በፍጹም አይቻልም። ከኢኮኖሚክስ ቲዮሪና ፖሊሲ አንጻር ላንድ በረሰብ ብቻ የሚስማማ የኢኮኖሚ ፖሊሲ መንደፍ በፍጹም አይቻልም። ምክንያቱም ኢኮኖሚያዊ ክንዋኔ በስራ ክፍፍል ላይ የተመሰረተና የተለያዩ የህብረተሰብ ክፍሎችን ተሳትፎ ስለሚጠይቅ ነው። ስለሆነም በአንድ ሀገር ውስጥ የሚኖር ህዝብ በመርት ማምረቻ ቦታዎችም ሆነ በንግድ እንቅስቃሴ በመሳተፍ ወይም በገበያ ውስጥ ስለሚገናኝ ከሶሲዮሎጂ ቲዮሪ አንጻር ይህ አይነቱ በመርትም ሆነ በገበያ እንቅስቃሴ ውስጥ መሳተፍ ሁሉንም በአንድ ሀገር ውስጥ የሚኖር ህዝብ የሚመለከት ነው። ስለሆነም ለኦሮሞ በረሰብ የሚሆንና የሚስማማ ፋብሪካ መክፈትና ምርትም ማምረት አይቻለም። ይህ ከሆነ ደግሞ የአፓርታይድ ስርዓት መፍጠር ብቻ ሳይሆን
የኢኮኖሚ እንቅስቃሴው በአይነትም ሆነ በብዛት እንዳያድግ ማገድ ይሆናል። በአንድ ሀገር ውስጥ ኢኮኖሚያዊ እድገትና ፈጠራ ሊታዩ የሚችሉት የተለያየ የህብረተሰብ ክፍሎች ሲሳተፉ ብቻ ነው። በኢኮኖሚ እድገት ታሪክ ውስጥም ሁለገብ የሆነ እድገት ሊመጣና አዳዲስ የማምረቻ መሳሪያዎችና ምርቶች ሊፈጠሩና ሊመረቱ የሚችሉት ከተለያየ ብሔረሰብ የተወለዱ ግለሰቦች ሲሳተፉበትና ችሎታቸውን ወይም እውቀታቸውን ተግባራዊ ለማድረግ አመቺ ሁኔታዎች ሲፈጠሩላቸው ብቻ ነው። ይህ ማለት በአንድ ሀገር ውስጥ ካንድ ብሔረሰብ በተውጣጣ ኃይል ብቻ በማኑፋክቸሪንግ በሳይንስና በቴክኖሎጂ ላይ የተመሰረተ ኢኮኖሚያዊ እድገት ማምጣት አይቻለም። በታሪክም ውስጥ በሌሎች ሀገሮችም አልታየም። በዚህ የተነሳ የኦሮሞ ብሔረሰብ ሆነ ሌላው የኢትዮጵያ ህዝብ ለኑሮ ማስተማመኛ የሚሆነው ሰፋ ያለ የኢኮኖሚ መሰረት ያስፈልገዋል። በሌላው ወገን ግን እንደምንከታተለው ከሆነ አብዛኛው የጥሬ ሀብት የሚቆጣጠሩት ጥቂት የኦሮሞ ሀብታሞችና ከዚህኛውና ከዚያኛው ብሔረሰብ የተውጣጡ ግለሰቦች ናቸው። እነዚህ ጥቂት የኦሮሞ ኤሊቶችም ደግሞ ጥሬ ሀብትን ለመቆጣጠር ሲሉ ሌሎች ብሔረሰቦች የሚኖሩባቸውን አካባቢዎች ለመቆጣጠር ወረራ በማካሄድ አንዳንድ የነቁና አልታዘዝም የሚሏቸውን የሌሎች ብሔረሰብ ተወላጆችን በጠራራ ፀሐይ እንደሚገድሏቸው ነው። ስለሆነም የኦሮሞ ኤሊት ሪሶርሶችንና በተለይም በአዲስ አበባ ውስጥ የከተማ ቦታዎችን በመቆጣጠርና ቤት በመስራት የበላይነቱን ለማረጋገጥ እየተሽቀዳደመ ይገኛል። ይህም የሚያመለክተው ጥቂቱን የኦሮሞ ኤሊት የሚጠቅም የኢኮኖሚ መሰረት እየተዘረጋ ነው ማለት ይቻላል። ከዚህ ሁኔታ ስንነሳ የኦሮሞ የኢኮኖሚ ፖሊሲ የሚባል ነገር በፍጹም ሊኖር አይችልም። እንደምናየውና እንደምንከታተለው ከሆነ አሁንም ቢሆን እና አብይ አህመድ ተግባራዊ የሚያደርጉት የኢኮኖሚ ፖሊሲ ሰፋ ያለ የሥራ መስክ በመክፈትና የአገር ውስጥ ገበያን በመገንባት ሰፊውን ሕዝብ ከድህነት የሚያላቅቀው ፖሊሲ ሳይሆን የሚከተሉት ይባስ ብሎ ሰፊውን ሕዝብ ወደ ድህነት የሚገፈትረውን የኒዮ ሊበራል የኢኮኖሚ ፖሊሲ ነው። በተለይም የኢትዮጵያን ብር ከዶላር ጋር ሲነጻጸር በየጊዜው ዝቅ እንዲል ማድረግ የሚያረጋግጠው የኦሮሞማ ፖለቲከኞች የፖለቲካ ኢኮኖሚ ህግና ሳይንስን እንደማይረዱ ነው። በተደጋጋሚ በሚደረገው የገንዘብ ቅነሳ ምክንያት የተነሳ የሀገራችን ተጨባጭ ሁኔታ እንደሚነግረን አብዛኛው ህዝብ በኑሮ ውድቀት እየተሰቃየ ነው። ምክንያቱም ገንዘቡ ከዶላር ጋር ሲነጻጸር በየጊዜው የሚቀንስ ከሆነ የገንዘቡ የመግዛት ኃይል በከፍተኛ ደረጃ ስለሚቀንስ ነው። ይህ አይነቱ ተከታታይነት ያለው የገንዘብ ቅነሳ በተለይም ሪሶርሶችን ከሚጋሩት ካለቅጥና ካላስፈላጊነት ከሚሰሩት ሆቴል ቤቶች ጋር ሲደመር ለዋጋ ግሽበት ዋናው ምክንያት ሆኗል። በተለይም ደግሞ ጦርነት በሚካሄድበት በአማራው ክልል የምርትና የንግድ እንቅስቃሴ በከፍተኛ ደረጃ በመቀነሱም የተነሳ የአዲስ አበባ ነዋሪ ህዝብ በኑሮ ውድነት እየተሰቃየ ይገኛል። ጦርነት በሰፊው ህዝብ ላይ አውጆ ጤናማና ለሰፊው ህዝብ የሚጠቅም ሰፋ ያለና መሰረቱ ጠንካራ የሆነ ኢኮኖሚ መገንባት በፍጹም አይቻልም። ከዚህ አጭር ትንተና ስንነሳ የኦሮሞማን አገዛዝ የሶሻል መሰረትና ከውጭው ዓለም ጋር ያለውን ግንኙነት በሚገባ መመርመር የሚያስፈልግ ይመስለኛል። ተቀበላችሁም አልተቀበላችሁም ከፖለቲካ ሳይንስ አንጻር የዛሬው በአብይ አህመድ የሚመራው አገዛዝ አውቶኖመስ ወይም ነፃ በሆነ መልክ በራሱ ሐሳብና ፍልስፍና የሚንቀሳቀስ አይደለም። ከፖለቲካ ሳይንስ አንጻር በኦሮሞ ብሔረሰብ ስም የሚነግድ ፋሺስታዊ አገዛዝ የሚመስል የንዑስ ከበርቴው መደብ ነው የመንግስቱን መኪና የሚቆጣጠረው። የሶሻል መሰረቱን ሶሻል ቤዝ ስንመረምር ደግሞ ለጥቅሙ የተገዛ የዛሬን ብቻ የሚያስብና ዛሬ ብቻ የሚኖር የሚመስለውና ለመጪው ትውልድ የማያስብ ሰፋ ያለ የደነቆረ ከዚህኛውም ከዚያኛውም ብሔረሰብ የተውጣጣ የንዑስ ከበርቴ መደብ ነው። ይህ አይነቱ የአገዛዝ የሶሻል መሰረት በአዲስ የፍጆታ አጠቃቀም በማበድ ከፍተኛ የሆነ የባህል ውድቀትን እያስከተለና በተለይም ደግሞ ለታዳጊው ትውልድ መጥፎ ምሳሌ እየሆነ ነው። ይህ አይነቱ አገዛዝና የሶሻል መሰረቱ በዓለም አቀፍ አገዛዝ የጸረ እድገት የጸረ ሰላም ጸረ ሳይንስና የጦርነት ሄራርኪ ውስጥ በመካተትና በህዝባችን ላይ ጦርነት በመክፈት ጠቅላላውን ህዝብ ተራውን የኦሮሞም ብሔረሰብ ጭምር ሰላም እየነሳው ነው።
ስለሆነም የአብይ አህመድና የሽመልስ አብዲስ አገዛዝ በውጭ ኃይል የሚተመዘዘና የራሱን የፖለቲካና የኢኮኖሚ ፍላጎት እንዲሁም ሶሻል ስታተስ የሚያሟላና ይህንንም ላለማጣት የሚፍጨረጨር ነው። ከውጭው ኃይል ጋር እጅና ጓንት ሆኖ ከመስራቱ የተነሳ የጸጥታውን መዋቅር ፖሊሱን ሙሉ በሙሉ በመቆጣጠር ህዝባችንን ሰላም ነስቶታል። የፖለቲካና የኢኮኖሚ ነጻነቱን ገፎታል። በዚህም ምክንያት የተነሳ ተዝናንቶ መንቀሳቀስ ማምረትና መፍጠር በፍጹም አልቻለም። ስለሆነም የኦሮሞማ ገዛዝ እየተባለ የሚጠራው በአብይ አህመድ የሚገዛው አመራር የሀገራችንን እድገት ወደ ኋላ እየጎተተው ነው። የተሟላ ሰላም ባልሰፈነበት ሀገር ውስጥ የፈጠራ ስራ ማካሄድ በፍጹም አይቻለም። ከአጭር ጊዜም ሆነ ከረጅም ጊዜ አንጻር ኢኮኖሚያዊ እቅድ በፍጹም ማውጣትም አይቻለም። በመዋለ ነዋይ ለመሳተፍ የሚፈልግ ግለሰብ ሀብታም ከፖለቲካ አንጻር ሲታይ እርግጠኝነት እንዲሰማው ያስፈልጋል። በፈለገው ቦታ ሄዶ ሀብቱን በስራ ላይ ለማዋል የፖለቲካው አየር እንዲስማማው ያስፈልጋል። ሀብቱን የማይዘረፍ ወይም ደግሞ ካላግባብ ቀረጥ እንዳይከፍል የማይገደድ መሆን አለበት። ከዚህም በላይ ሌላ ቦታ ሄዶ ሀብቱን በመዋለ ነዋይ መልክ ተግባራዊ የሚያደርግ ግለሰብ ሀብታም በአካባቢው አስፈላጊውን የጥሬ ሀብት የሰለጠነ ሰራተኛ ወይም የሰው ኃይልና ከዚያም በላይ ያመረተውን ምርት የሚገዛው የሰው ኃይል ባይንግ ፓወር ያስፈልጋል። ስለ ገበያ ኢኮኖሚ የምናወራ ከሆነ ደግሞ የገበያ ኢኮኖሚ ብዙ ነገሮች ሲሟሉ ነው ቀስ በቀስ ያለ እመርታ የሚያገኘው። በሁሉም አቅጣጫ በማደግ ውስጣዊ ኃይል ሊያገኝ የሚችለው ቦታና ጊዜ ስፔስ ኤንድ ታይም ብለን የምንጠራቸው መሰረታዊ ነገሮች ሲሟሉ ብቻ ነው። ቦታ ወይም ስፔስ ሲባል በደንብ የተደራጀ ከተማ፣ የተለያዩ እቃዎችና ምግቦች የሚሸጡባቸው የገበያ አዳራሾች፣ የመገበያያ ቦታዎችና የመኖሪያ ቤቶችና ልዩ ልዩ የአገልግሎት መሸጫ ተቋማትና መደብሮች፣ ሆስፒታሎችና ትምህርት ቤቶች፣ እንዲሁም የሞያ ማሰልጠኛ ማዕከሎችና ሌሎች የስፖርት እንቅስቃሴዎች የሚካሄዱባቸው ቦታዎች ማለቴ ነው። ይህ ሲሆን ብቻ ግልጽነት ያለው የገበያ ኢኮኖሚ ተግባራዊ ማድረግ ይቻላል። ስለ ጊዜ ሲወራ ደግሞ ራሱ ጊዜ የኢኮኖሚ ፋክተር እንደመሆኑ መጠን የሚመረቱት ምርቶች ሳይበላሹ በሚያስፈልጉበት ጊዜ ከአንድ ቦታ ወደ ሌላ ቦታ የሚንቀሳቀሱና ለሻጩና ለገዢው የሚደርሱ መሆን አለባቸው። ለዚህ ደግሞ የተቀላጠፈ የተለያየ የትራንስፖርቴሽንና የማመላለሻ ሁኔታና መንገድ መፈጠር አለበት። ሁሉም ነገር በተቀላጠፈና በንጽህና መካሄድ ይኖርበታል። ነገሩን ለማሳጠር የኦሮሞማ ፖለቲካ ፍልስፍና የሌለው የነውስ ከበርቴ ወይም ኤሊት ነኝ የሚለው ማደናገሪያ ዘዴ ነው። ወክለዋለሁ የሚለውን ብሔረሰብ ፖለቲካዊ ኢኮኖሚያዊም ሆነ ማህበራዊ ጥቅም በፍጹም ሊያሟላ የሚችል አይደለም። የመብት ጥያቄ ደግሞ ለአንድ ብሔረሰብ ተቆርሶ ወይም ተለክቶ የሚሰጥ አይደለም። ፖለቲካ ከነጻነት ወይም እውነተኛ ሊበርቲ ጋር የሚያያዝ ስለሆነ የእያንዳንዱን ግለሰብ ነጻነት ጉዳይ የሚመለከት ነው። በሌላ አነጋገር የብሔረሰብ ፖለቲካ የሚባልና ለአንድ ብሔረሰብ ብቻ የሚያገለግል የፖለቲካ ነጻነት የለም። ከዚህ አይነቱ ማደናበሪያና ወደ ኋላ የሚጎትት የኦሮሞማ ፖለቲካ ከመሉት ለመላቀቅ የግዴታ ብሔረሰብ ስም ከመነገድ የፖለቲካ ኤሊት ፖለቲካው በመላቀቅ የህግ የበላይነት ተግባራዊ የሚሆኑበት ሁኔታ መፈጠር አለበት። ስለ ህግ የበላይነት ስናወራ ደግሞ ሶስቱም የመንግስት አካላት በህግ የበላይነት የሚተዳደሩ ሲሆን ኤግዚኪዩቲቭን ወይም የሥራ አስፈጻሚውን ደግሞ ፓርላሜንት ወይም የህዝብ ተወካዮች መቆጣጠር አለባቸው። ወታደሩም ሆነ የፖሊስ ጸጥታው ኃይል ባንድ ግለሰብ ቁጥጥር ስር መውደቅ የለባቸውም። ወታደሩንም ሊያዝ የሚችለው ወይም ጦርነት የሚያወጀው አንድ ግለሰብ ብቻውን ሳይሆን በፓርላሜንት ውስጥ በቂ ክርክር ከተካሄደበት በኋላ ነው። ይህም ማለት የህዝብ ተወካዮች በህዝብ የተመረጡ እንደመሆናቸው መጠን ከውጭ የሚመጣው ወይም ከውስጥ ሆኖ ሰላም የሚነሳውን ኃይል በምንም አይነት ዘዴ ለመቆጣጠር ይቻል እንደሆነ በሰፊው ማጥናትና መከራከር አለባቸው። ከአቅማቸው በላይ ከሆነ ደግሞ በአገር ውስጥ በተለያየ ሙያ የተደራጁና የሰለጠነ ሙያቸው መንግስትን ማማከር የሆነ ድርጅቶች መቅጠርና ምክር እንዲሰጧቸው ማድረግ ያስፈልጋል። ከዚህ አጠር መጠን ያለ ሀተታ ስንነሳ እና አብይ አህመድና ጠቅላላው በኦሮሞ ብሔረሰብ ስም የሚነግደው ኤሊት እጅግ ወደ ኋላ የቀረ ፖለቲካ በመከተል ጠቅላላውን ህዝባችንን አደንቁሮ እያስቀረው ነው። የእድገቱን ወይም የስልጣኔውን በር ሁሉ ዘግቶበታል። ስለሆነም የሀገራችንን ፖለቲካ ከእውነተኛ የፖለቲካ ሳይንስ አንጻር ነው መመርመር ያለብን እንጂ ኦሮሞማ እያሉ ህዝቡን ግራ ባናጋባው ይሻላል።
ያገራችንን የፖለቲካ ሁኔታ ሁሉም በሚገባው መልክ ማስቀመጥ ወይ ማተት ያስፈልጋል። ስልጣንን የጨበጠው ባብይ አህመድ የሚመራው አገዛዝ የኦሮሞንም ሆነ የጠቅላላውን የኢትዮጵያን ህዝብ እንደማይወክልና ፍላጎቱንም እንደማያስጠብቅ ማስቀመጥ ያስፈልጋል። ከሁለት ቀን በፊት ባሰራጨሁት ጽሑፌ ላይ ለማሳየት እንደሞከርኩት የአብይ አህመድ አገዛዝ በውጭ ኃይል በተለይም በአሜሪካን ኢምፔሪያሊዝም በመታዘዝና በመጠምዘዝ በተለይም በአማራው ብሔረሰብ በአጠቃላይ ሲታይ ደግሞ በጠቅላላው ህዝባችን ላይ ጦርነት በመክፈት ሰላም እየነሳ ነው። በመሆኑም በአገራችን ምድር ዘላቂ ሰላም እንዲሰፍን ከተፈለገ ይህንን ፋሽስታዊ አገዛዝና ከውጭ ሆኖ የሚጠመዘዘውን ኃይል ከህዝባችን ጫንቃ ላይ ማንሳት ያስፈልጋል። የተሟላ ሰላምና ነፃነት በሌለበት ሀገር ውስጥ በሳይንስና በቴክኖሎጂ ላይ የተመሰረተ ሁለገብ የሆነና በተለይም ደግሞ ሰፊውን ህዝብ የሚጠቅም ወይም ደግሞ ከድህነት የሚያላቅቀው ሰፋ ያለ ኢኮኖሚ መገንባት ስለማይቻል መሰረታዊው ጥያቄና ትግላችን እንደዚህ አይነቱን የስልጣን ጠንቅ የሆነና የተደናቆረ ፖለቲካን የሚያካሂድ ኃይልና አጋሮቹን አሽቀንጥሮ መጣል ነው። መልካም ግንዛቤ። ማሳሰቢያ፣ በአንዳንድ ግለሰቦችና የሚዲያ ሰዎች የሚናፈሰው ወሬ ኃይላችንን ስናጠናክር አሜሪካ ከጎናችን ይቆማል ይደግፈናልም የሚለው አባባል እጅግ አደገኛና ትጥቅ አስፈቺ ነው። አሜሪካ የጠነከረን ኃይል ሳይሆን የሚፈልገው ተገዥውና ተላላኪው እንዲሁም ከውስጥ ህዝቡን የሚያዳክምለትን ኃይል ብቻ ነው። ስለሆነም ነው ወያኔን ይደግፈውና ያስታጥቀው የነበረው። የአሜሪካን ኢምፔሪያሊዝም በአንድ አገር ውስጥ ዲሞክራሲያዊ ስርዓት እንዲሰፍንና የሰፊውን ህዝብ የነቃ ተሳትፎ የሚሻ አይደለም። በሳይንስና በቴክኖሎጂ ላይ የተመሰረተም የኢኮኖሚ ግንባታ አጋዥ ኃይል አይደለም። ሌላው አንድ ግለሰብ ኢምፔሪያሊዝም ብሎ ሲጽፍ ካለ ምክንያት አይደለም። ጽንሰ ሐሳቡ ከ2000 ዓመት በፊት የነበረና ከ19ኛው ክፍለ ዘመን ጀምሮ ደግሞ ካፒታሊዝም በከፍተኛ ደረጃ እያደገ ሲመጣ የጥሬ ሀብትን ለመቀራመትና የሌሎች አገሮችን እድገት እየተቀናቀነ ሲመጣ የተሰጠው የወራሪነት መጠሪያ ስሙ ነው። ስለሆነም ጽንሰ ሐሳቡ የፖለቲካ ሳይንስ ስም ስለሆነ አሜሪካን በዚህ መልክ ስለተጠራ ግራ መጋባት አያስፈልግም። ዶክተር ፈቃዱ በቀለ